سلام يهكانا زينك امشانو يالتو وانو انا زينوش የህዳሴ ግድብ አራተኛ ዙር የውሃ ሙሌት መጠናቀቁን ተከትሎ ግድቡ ካርባ 2 ቢሊዮን ኪዩብ በላይ ውሃ መያዙን የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ይተፋስተዋቁ ሚኒስትሩ የአራተኛው ዙር የውሃ ሙሌት መጠናቀቁን አስመልክቶ በኦፊሴላዊ የፌስቡክ ገጻቸው ለዛሬ አጥቢያ ባሰፈሩት ጽሑፍ የግድቡ ቁመት 120 ሜትር መድረሱንና ካርባ 2 ቢሊዮን ኪዩብ በላይ የውሃ መጠን በመያዝ 168 ኪሎ ሜትር ርዝመት ያለው ሰው ሰራሽ ሐይቅ እንደሆነ አስነብበዋል። በሚቀጥሉት ተከታታይ አመታትም የውሃ መጠን ናር ዘመቱ እየጨመረ እንደሚሄድ ሚኒስትሩ አክሏል። የግድቡ ግንባታ ለኃይል ማመንጨት፣ አሳርባታ፣ ማጓጓዣ፣ መዝናኛና የቱሪስት መስህብ እንደሚውልም እንዲሁም ከሁሉ በላይ የመደረደር አቅምን ከፍ እንደሚያደርግም አክሏል። ጠቅላይ ሚኒስትር አብይ አህመድ ትላንት በማህበራዊ ትስስር ገጻቸው ባወጡት ጽሑፍ የህዳሴ ግድብ አራተኛ ሙሌት በተሳካ ሁኔታ እንደተጠናቀቀ አስነብበው ነበር። ሙሌቱ የመጨረሻውም እንደሆነ ጠቅላይ ሚኒስትሩ ያተቱ ሲሆን ይህ ግን ግድቡን እስከላይ ሞልቶ የማፍሰስ ሂደቱ መጠናቀቁን የሚያሳይ እንጂ ወደፊትም በግድቡ ውሃ የሚያዝ ሂደት እንደሚቀጥል የግድቡን ባለሙያዎች በማነጋገር የተለያዩ ዘገባዎች አብራርተዋል። በሚኒስቴር ማዕረግ የህዳሴ ግድቡ ተደራዳሪ ቡድን መሪ አምባሳደር ስለሺ በቀለም ባለፉት አራት ዓመታት የውሃ ሙሌት ለማከናወን የሚያስችል በቂ የዝናብ መጠን በመገኘቱ ስራው በታችኛው ተፋሰስ ሀገራት ላይ ምንም ጉዳት በማያደርስ መልኩ መከናወኑን እንደተናገሩ ኢዜአ ዘግቧል። ለአብነትም በዘንድሮ ክረምት በግብጽ የሚገኘው የአስዋን ግድብ ከበቂ በላይ ውሃ በመያዙ ምክንያት በግድቡ ማስተንፈሻ አማካኝነት ውሃ የማፋሰስ ስራ ሲያከናውን መቆየቱን እንዲሁም በሱዳን ይታየ የነበረው የጎርፍ አደጋ በህዳሴ ግድቡ ምክንያት መቀነሱንም ገልጿል። ነገር ግን የግብጽ የውጭ ጉዳይ ሚኒስቴር በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ኢትዮጵያ ከሁለቱ የታችኛው ተፋሰስ ሀገራት ጋር ስምምነት ሳይደረስ የግድብ ሙሌቱ ማከናወኗን፣ ሶስቱ ሀገራት እንደ አውሮፓውያን አቆጣጠር በ2015 ዓ ም የግድቡ ሙሌት ከመከናወኑ በፊት ስምምነት ላይ እንዲደርሱ የተደነገገውን መርህ ይጥሳል ብሏል። የኢትዮጵያ እርምጃ በዓለም አቀፍ ህግ ደንቦች የተረጋገጡትን የታችኛው ተፋሰስ ሀገራትን ጥቅምና መብት እንዲሁም የውሃ ደህንነታቸውን ያላገናዘበ እንደሆነ ማክሏል። ሶስቱ ሀገራት ሲያደርጉት የነበረው የድርድር ተቋርጦ ከቆየ በኋላ በሐምሌ ወር ጠቅላይ ሚኒስትር አብይ አህመድና የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ መልሶ ለመጀመርና በአራት ወር ውስጥ ለማጠናቀቅ መስማማታቸውን ተከትሎ ከ15 ቀናት በፊት በካይሮ ድርድሩ መጀመሩ ይታወሳል። በዚሁ ወቅት የስምምነት አንቀጾች ላይ ማስተካከያዎች መደረጋቸውንና በበርካታ የስምምነት አንቀጾች ላይ ከስምምነት ለመድረስ ደግሞ ውይይቱ በመጪው መስከረም ወር በአዲስ አበባ እንደሚቀጥል ዶክተር ስለሺ ገልጾ ነበር። የሱዳን ጦር መሪ ጄኔራል አብዱል ፈታህ አልቡርሃን ለይፋዊ የሥራ ጉብኝት ኤርትራ መግባታቸው ተገለጸ። የፋይናንስና እቅድና የውጭ ጉዳይ ሚኒስቴራቸውን ያካተተ ልዑክ የመሩት አልቡርሃን አስመራ ሲገቡ በፕሬዝዳንት ኢሳያስ አፈወርቂ አቀባበል እንደተደረገላቸው የኤርትራ የመረጃ ሚኒስትር የማነ ገብረ መስቀል በትዊተር ወይም ኤክስ ገጻቸው አስታውቋል። አልቡርሃን ከኤርትራው ፕሬዝዳንት ጋር በነበራቸው ቆይታ በሁለትዮሽ ግንኙነታቸው እንዲሁም ሱዳን ውስጥ ያለው ግጭት ሰላማዊ መፍትሄ ስለሚያገኝበት መንገድ ተነጋግረዋልም ብለዋል። አልቡርሃን ሱዳንን የሚመራው ሉዓላዊ ምክር ቤት ምክትል ከነበሩት እንዲሁም የፈጥኖ ደራሽ ልዩ ኃይል መሪ ከሆኑት ሙሐመድ ሐምዳን ዳጋሎ ጋር በነበራቸው አለመግባባት ጦራቸው ከልዩ ኃይሉ ጋር ጦርነት ውስጥ ከገባ 5 ወራት እየተጠጋው ነው። አሜሪካና ሳውዲ አረቢያን ጨምሮ የተለያዩ ሀገራት ለግጭቱ ሰላማዊ መፍትሄ ለማምጣትና ሁለቱን ወገኖች ለማደራደር ሲሞክሩ ከርመዋል። የምስራቅ አፍሪካ በይነ መንግስታትም በኬንያው ፕሬዝዳንት ዊሊያም ሩቶ የሚመራና ኢትዮጵያን፣ ጅቡቲንና ኤርትራን ያካተተ የአራት አባል ሀገራት መፍትሄ አፈላላጊ ቡድን ማቋቋሙ ይታወሳል። ይሁንና የሱዳን ጦር የኬንያ አቋም ከወገንተኝነት የጸዳ አይደለም በማለት ተቃውሞውን ሲያሰማ ቆይቷል። የቡድን 20 የመሪዎች ጉባኤ የአፍሪካ ህብረትን በአባልነት ተቀበለ። ለሁለት ቀናት በህንድ አስተናጋጅነት ኒው ዴልሂ ከተማ ሲካሄድ የቆየው የቡድን 20 አባል ሀገራት የመሪዎች ጉባኤ የአፍሪካ ህብረትን 21ኛ አባል አድርጎ ተቀብሏል። ከትላንት በስቲያ በጉባኤው ማጠናቀቂያ ላይ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ለብራዚሉ ፕሬዝዳንት ሉዊዛ ናሲዮ ዳ ሲልቫ የቡድን 20 ፕሬዝዳንትነት ቀጣይ መንበር አስረክበዋል። ሉላ ዳ ሲልቫ ማህበራዊ አካታችነትን፣ ረሃብን መዋጋት፣ የኃይል ሽግግርንና ዘላቂ ልማትን የቡድን 20 ሀገራት ቅድሚያ ትኩረት የሚሰጧቸው እንደሆነም ይፋ አድርገዋል። የህንዱ ጠቅላይ ሚኒስትር በበኩላቸው ቡድኑ 55 ሀገራትን በአባልነት የያዘውን ህብረቱን መቀላቀሉ የቡድኑን አካታችነት መርህ እንደሚያጎላው ተናግረዋል። ጉባኤው የኒው ዴልሂ የጋራ መግለጫ ሰነድ ይፋ በማድረግ ሲጠናቀቅ ሁሉም የቡድን 20 አባል ሀገራት በዓለም ዙሪያ ሰላም፣ ደህንነትና ግጭት በማስወገድ አንድ ሆነው ለመስራት ተስማምተዋል። ሰነዱ በማደግ ላይ ያሉ ሀገራት በሀገር አቀፍ ደረጃ የሚጠበቅባቸውን ኃላፊነት ገቢራዊ ለማድረግ እንደ አውሮፓውያን አቆጣጠር እስከ 2030 ድረስ
ለማድረስ ከ5.8 እስከ 5.9 ትሪሊየን ዶላር እንደሚያስፈልጋቸው አመልክቷል። እንዲሁም እንደ አውሮፓውያን አቆጣጠር እስከ 2030 ድረስ ለታዳሽ ኃይል ቴክኖሎጂዎች 4 ትሪሊየን ዶላር እንደሚያስፈልጋቸውና ይህም እንደ አውሮፓውያን አቆጣጠር በ2050 የካርቦን ልቀትን ዜሮ ለማድረስ እንደሚረዳቸው ግልጽ አድርጓል። በተጨማሪም አባል አገራት የኃይል እርምጃን ከመውሰድ እንዲቆጠቡ መግባባት ላይ መደረሱን ይዚያ ዘግቧል። እንደ አውሮፓውያን አቆጣጠር በ1999 የተመሰረተው የቡድን 20 ጥምረት አፍሪካ ህብረትን ከማካተቱ በፊት ከ19 ሀገራትና ከአውሮፓ ህብረት የተዋቀረ ነበር።